የወጣቶች ዓለም ሁለቱም ወጣቶች ናቸው የ15ና የ ስምንት ዓመት አዳጊዎች አንደኛው በስተ ምስራቅ ባሮማያ ሌላኛው ደግሞ በደቡብ ምዕራብ ሚዛን ተፈር ይኖራሉ 1,00 ኪሎ ሜትር ገደማ ርቀት እንደው በፌስቡክ ተዋወቁ ጓደኛ ሆኑ በአካል ሳይገናኙ ቀልዶች ብቻ የሚስተናገዱበት ገጽ ከፍተው ሚሊዮን የተሻገረ ተከታታይ ያፈሩ አማኑኤልና ያሬድ ይባላሉ ተዋውቋቸው። የአቤና ከቤ የፌስቡክ ገጽ ጠንሳሽና መስራቾች ናቸው አንድ ጥያቄ ነበረኝ ኦኬ ጥያቄ ምን ነበር ጠይቀኝ እሺ የሰው ልጅ ላልሰራው ና ላላደረገው ነገር መቀጣት አለበት ኦኬ ጥያቄ ይሄ ነበረ የሰው ልጅ ላልሰራው ና ላላደረገው ነገር ሊቀጣ አይችልም እንደዛ ከሆነ ትላንት የተሰጠን ቤት ስራ አልሰራውም ለዚያ ሊቀጣ ማለት ነው የሰማችኋቸው አቤና ከቤ ገጸ ባህሪያት ናቸው ቀልደኞች እጥር መጥን ያሉ አስፈጋጊ ምልልሶችን በማቅረብ በፌስቡክ ተጠቃሚዎች ዘንድ ይታወቃሉ እንዲ እንዳአሁኑ በድምፅና በቪዲዮ ከመምጣታቸው በፊት ተከታታዮቻቸው የሚያውቋቸው በምስል ብቻ ነው ሀጫ በረዶ የመሰለ ጥርሶቻቸውንና አፍሮ ጸጉራቸውን በትልቁ የሚያሳየው ምስላቸውን ቢሆን በካርቶን መልክ የተሳለና በግራፊክስ የተቀናበረ ነው ሊያውም በኢትዮጵያ አይደለም በምስራቅ አውሮፓዊቱ ሀገር ዩክሬን እንጂ የ አምስት ዓመቱ አማኑኤል በላይነ አቤና ከቤ እንዴት እንደተሰሩ ከስር መሰረቱ ጀምሮ ያስረዳል ያሬድ አክቹዋሊ ፈን የሆነ ልጅ ነው ሰው ማዝናናት መሳቅ የሚወድ ልጅ ነበር ና ከዚህ በፊትም ደግሞ ሌላ ሀገር የተለመደ ነገር ነበር የሆነ ፔጅ ነበር ነው እሱ ፔጅ ለምን ኢትዮጵያ ውስጥ አይመጣም ለምን እኛ በአንደርስታንድ በምናደረገው ቋንቋ ጥሩ ቀልዶችን ፖስት ማድረግ አንጀምርም በሚለው ጀመረ ና ከዛ በኋላ እኔም በጣም ኢንተረስት አረገኝ ፊክሽናል ካራክተሮቹን ክሬት ያደረግልን ዩክሬናዊ የሆነች ሴት ዮች ለእኛ ያለም አክቹዋሊ ክሬት ያደረገችው ለግሎባሊ ብላ ነው እኛ አነጋግረናት ገዝተናት ነው የወሰድ ነው እንዲህ መልክ መልክ የያዙት ታቤና ከቤ ሳቅ የሚያጭሩ ጉዳዮችን የሚያነሱ ዋዘኛ ወጣቶች ተደርገው ተቀርጸዋል መስራቾቹ ከትምህርት ቤት ውሎ እስከ ፍቅር ግንኙነት ከማኅበራዊ እስከ ሀገራዊ ጉዳዮችን እየመዘዙ ያዝናናሉ ይሳለቃሉ ሲላቸው በጎን ይተቻሉ ወቅታዊ መነጋገሪያዎችን ቀልድ ቀላቅለውበትና አዋስተው ወደ ፌስቡክ ገጻቸው ያመጣሉ ራሳቸው የሚፈጥሯቸው ቢኖሩም ብዙዎቹን ግን የቀልድ ተሰጦ ካሏቸው ተከታታዮቻቸው ይቀበላሉ ይህ ሲባል ደግሞ የደረሳቸውን ሁሉ ለቀልዶቻቸው ግብአትነት ይጠቀሙበታል ማለት እንዳልሆነ አማኑኤል ይናገራል እኛ ፕላትፎርም ነው እዚህ ጋር የሰራ ነው እኛ ያርለን ሙሉ ቀልዶች የምንጽፈው ሰዎች ይልኩልናል የተለያዩ ቀልዶች እኛም እንፈልጋለን ከዛ በኋላ አንድ ላይ አቀናሽተን ኢዲት አርገን ፖስት እናደርጋለን ማለት ነው ጋይር ላይን አለን ሁሉም የቲም ሜምበሩ የሚከተለው ጋይር ላይን አለን ሴክስዋሊ ሪሌትድ የሆነ ነገር ፖለቲካሊ ሪሌትድ የሆነ ነገር ሪሊጂየስ የሆነ ነገር እና ደግሞ ሌሎች ለኢትዮጵያኖች ኦፌንድ ሊያደረጋቸው የሚችሉ ነገሮችን በሙላ ለአለም አካተት የተቻለ ጥረት እናደረጋለን ፊፍቲ ፐርሰንት ኦፍ የሚደርሰን ፖስት የማናረጋቸው ነገሮች ናቸው አንድ ቀልድ ለአቅመይታ ከመብቃቱ በፊት ይህንን ማለፍ ቢጠበቅበትም መስራቾቹና የገጹ አንቀሳቃሾች አቤና ከቤን ከአዳዲስ ቀልዶቻቸው ጋር በየቀናት ልዩነት ውስጥ ይዘው ከተፊላሉ። አስገራሚው ነገር ይህን የሚያደርጉት ሰዎች በተለያዩ ከተሞች የሚኖሩና በአይን እንኳን ተያይተውን ማያውቁ መሆናቸው ነው ከዚያው በፌስቡክ እና በኢንተርኔት መልእክት መለዋወጫዎች በመታገዝ ስራቸውን ያቀላጥፉታል ሁለቱ መስራቾች ለመጀመሪያ ጊዜ ፊት ለፊት የተገናኙት ስራቸው እውቅና አግኝቶ ለሽልማት አዲስ አበባ የተጠሩ ጊዜ ነበር የአስራ ስምንት አመቱ ያሬዳ እያሌው ያንን ጊዜ ሲያስታውስ ፈገግ ይላል ፌስቡክ ላይ ብቻ የምታወቀው ልንገናኝ ይቻለ ያው በድሬሽ አዋር ነኩ ነው ስንገናኝ እንግዲህ በቃ ልክ እንደማቆር ያለ የተሰማኝ አጠገቡ ሴር ምናምን ማለት አዲስ ሰው አልሆነብኝም ትንሽ ቁጭ ብን ተጫወተን ና ከቲማችን ጋር አውርተ ምናምን ወደ ቀጥታ ወደ ሸራተን ነበር ያመራ ነው ያው ስንገባ ብዙም ሰው አላወቀንም ምክንያቱም አቤና ከቤት ባል የሚያስበው ሁለት አፍሮ ስታይል ጸጉራቸው ጎፈሬ የሆነ ነገር ምናምን እንደዛ ነበር የሚያስቡት ልክ አሸናፊዎች ይጠሩ ሲያለ አቤና ከቤ አሸናፊ ነው ሲባል ስንወጣ ሰው ሁሉ በጣም ተገርሞ በጣም ታዋሊቅ ነው ባይጠበቁት አቤና ከቢ ሲባል በአካል ስለማያውቁ ሁለቱ ወጣቶች ለውቅናና ሽልማት የበቁት ፈጥነው ቢመስልም በብዙ ውጣ ወረድ አልፈዋል ገና ሀሳቡ ሲጠነሰስ የያሬድ የግል ሙከራ ብቻ ነበር ቀልድ የሚያዘወትረው ያሬድ የራሱንም ሆነ ከሌሎች ቦታዎች ያገኘውን ቀልዶች በግል ገጹ ላይ ይጽፍ ነበር ይህንን ጥረቱን ያደንቅለት የነበረው ትንሿ ማኑኤል ለምን አብረን እየሰራ በተከታታይ እናወጣም ሲል የአጋርነት ጥያቄ ያቀርብለታል ያሬድ ይስማማል ያኔ አበበና ከበደ የተባለው ገጽ ይወለዳል ስሙን እንዴት መረጣችሁት ሲባሉ ትምህርት ቤት እንኳ ምሳሌ ሲሰጥ አበበና ከበደ መች ይቀሩና ሲሉ ምላሽ ይሰጣሉ በወቅቱ የአስረኛ ክፍል ተማሪዎች ቢሆኑም ወደ ከፍተኛ ትምህርት ተቋም የሚያንደረድራቸው የመሰናዶ ትምህርት ቤት ትልቅ ፈተና ከፊታቸው ቢደቀንም በትርፍ ጊዜያቸው ቀልዶችን ከማጋራት አልተቆጠቡም በአጭር ጊዜ ወዳጃቸው በዛና መቶ ሺህ ደረሰ ሆኖም ይጠቀሙበት የነበረው የገጸ ባህርያቱ ምስል ከኢንተርኔት ያለ ፍቃድ የወሰዱት ነበርና ፌስቡክ የቅጂ መብት ወይም ኮፒራይት ደንቤን ጥሳቸዋል ሲል ይዘጋባቸዋል ሌላ ገጽ ከፍተው ሲመለሱ መላይ ይዘይዳሉ። ከፌስቡክ ተሻግረው በመደበኛ ደረገጽ ቀልዶቻቸውን ለማቅረብ ሰዎች ሲያነጋግሩ እነርሱ ከሚጠቀሙበት ስም ጋር የሚመሳሰል ገጽ ቴዎድሮስ በተባለ ወጣት በባለቤትነት እንደተያያዘ ይረዳሉ ቴዎድሮስን አፈላልገው ያነጋግሩታል ስማቸውን ካበበና ከበደ ቀለል ወዳለውና ለአጠራር ወደሚመቸው አቤና ከቤ እንዲቀይሩት ይመክራቸዋል የራሱን መደበኛ ድረገጽ ይዞ አብሯቸው ሊሰራ እንደሚችል ይገልጽላቸዋል ይህ አጋጣሚ ከአቤና ከቤ ገጽ ጀርባ ያሉትን ሰዎች ቁጥር ወደ ሶስት እንዲያድግ ምክንያት ሆነ ዛሬ ደግሞ ታክሲ የለም እንዴ ባለ ታክሲ ወደ ቦሌ መሄድ ፈልጌ ነበር ስንት አስከፍለኛለ በቃ መቶ ሀምሳ ትከፍላለ ፍሬንድ እ እሺ ለሻንጣዎቹ ስንት አስከፍለኛለ ረጀለሲ ጣጣ የለውም ለሻንጣዎቹም አላስከፍልሽም ውይ እግዚአብሔር ባርክ በቃ ሻንጣዎቹን እኔ በግ ይመጣለሁ አቤና ከቤ ከጽሁፍና ከካርቶን ስል ተሻግረው በድምፅ መደመጥና በተንቀሳቃሽ ምስል መታ ጀመሩት ባለፈው ዓመት ታሳስ ወር ነበር እስካሁን ሰባት አጫጭር ቪዲዮዎች ለአድናቂዎቻቸው ጀባ ብለዋል ከዚህ ጉልህ ምርታቸው ጀርባ የ 2 ዓመቱ የአዲስ አበባ ዩኒቨርሲቲ ኤሌክትሪካል ኢንጂነሪንግ ተማሪ ዛአማኑኤል አበራለ አራተኛ የአቤና ከቤ ቡድን አባል የሆነው ዛአማኑኤል ከትምህርቱ ጎን ለጎን የሚያቀናብራቸው ቪዲዮዎች በራሳቸው የዩትዩብ ቻናል ና ደረገጽ አማካኝነት ይታያሉ በፌስቡክ ትዊተር ኢንስታግራም ና ጉግል ፕላስ የማህበራዊ መገናኛ ብዙሀን ገጾቻቸው ላይ የሚያጋሯቸዋል የኢንተርኔቱን ዓለም ከተቀላቀሉ አመት ሊደፍኑ ቀናት የቀራቸው አቤና ከቤ አንድ ሚሊዮን ተከታይ ያፈሩት ገና መስከረም ሳይጠባ ነበር በኢትዮጵያ የፌስቡክ ገጾች ይህን ያህል ተከታይ ማግኘት የተለመደ አይደለም በአብዛኛው ከህዝብ በተሰበሰበ ድምፅ አቤና ከቤን በአመቱ የምርጥ ኮሜዲያን ዘርፍ የሸለማቸው ድር ዩቲዩብ እንኳ አንድ ሚሊዮን ተከታይ ለማግኘት ሰባት ዓመት ወስዶበታል የድር መስራችና ባለቤት ቢንያም ነገሱ ከአቤና ከቤ ፈጣን እድገት ጀርባ ያሉትን ምክንያቶች እንዲህ ይዘረዘራቸዋል የአቀራረብ ስታይላቸው የሰጧቸው ፊክሽናል ካራክተር እነዛ ሰዎች የሚነጋግ ወይም ዳያሎጋቸው ለየት ይላል እኛ ከለመነ ውጪ በመሆኑ ያ በእርግጠኝነት ከፍተኛ ቦታውን ያሰጣቸው ነው በእኔ ግምት ማስቀምጠው ያ ነው ዋና እና ፌስቡኩም ከከፈቱት በቅርብ ነው የነሱ የከፈቱት ያው ጋር ሲነጻጸር እኛ ሁለት ሺ ስምንት ላይ ነው የጀመርነው ፌስቡክን በወቅቱ ኦልሞስት ከአምስት መቶ ሺህ እንኳን የሚሆኑ ተጠቃሚዎች አልነበሩም በኢትዮጵያ የፌስቡክ እና አሁን ግን በስተዋል ወረድ ሚሊዮን አልፎ አሁን የፌስቡክ ተጠቃሚ በዛ ምክንያት የማደጋቸው ሚስጥር ፈጣን መሆኑ ይሄ ዋንኛው አንዱ ምክንያት ነው ሁለተኛው ደግሞ ስራቸው ነው በፍጥነት እንዲያድጉ ያደረጋቸው የአቤና ከቤ ተወዳጅነትን የተመለከተ ዮናስ አለማየ የተሰኘ የቴክኖሎጂ ባለሙያ የመስራቾቹን ጥረት ወደ ሌላ ደረጃ የሚያሸጋግር በረከት አምጥቶላቸዋል በሰበብ አስባቡ ማህበራዊ ድረገጾች በሚዘጉባት ኢትዮጵያ በኢንተርኔት ተጠቃሚዎች ለመጎብኘት ፍቱን መፍትሄ የሆነውን ራሱን የቻለ አፕሊኬሽን ሰርቶላቸዋል ይህ አበርክቶቱም የቤና ከቤን ቡድን በአምስተኛነት እንዲቀላቀል አድርጎታል እስካሁን ድረስ 500 ያህል ሰዎች አንድሮይድ ለሚጠቀሙ ዘመናዊ ሞባይሎች የተሰራውን አፕሊኬሽን በተንቀሳቃሽ ስልኮቻቸው መጫናቸውን የቡድኑ አባላት ይናገራሉ መንግስት በኢትዮጵያ የሞባይል ኢንተርኔት አገልግሎትን ሙሉ ለሙሉ ዘግቶ እንኳ አቤና ከቤን በመቶ ሺዎች ከመጎብኘት አሁንም አላገዳቸውም በሳምንት አንድ ሚሊዮን ገደማ ሰዎች የሚመለከቱት ገጽ አሁን ላይ በ350 ብቻ መወሰኑን መስራቾቹ ይናገራሉ ሁሉ ነገር ወደ ነበረበት ሲመለስ ግን የጎብኛቸውና የተከታያቸው ቁጥር እንደሚያሻቅብ ተስፋ ያደርጋሉ እስከዚያው ከቀርፋፋውና እንደ ልብ ከማይገኘው የኢንተርኔት አገልግሎት ጋር እየተንገታገቱም ቢሆን ቀልዶችን ከማጋራት ወደ ኋላ አላሉ የዛሬው ዝግጅታችን በዚሁ ተጠናቋል ተስፋ ለሞልደየስ ነበርኩ ጤናይ